ብዙ ሰዎች ወደ ህይወት ወንዝ ዘለው ይገባሉ። ይህንንም የሚያደርጉት ወዴት መሄድና ምን ማድረግ እንዳለባቸው ሳያስተውሉ ነው። በሚያጋጥማቸው ፍርሃቶች፣ አጋጣሚዎችና ፈተናዎች ህይወታቸውን ይቃኛሉ። ወንዙ ወደ ሄደበትም ይሄዳሉ። በመሃል ላይ ወንዙ ወደ ሁለት ወይም ከዛ በላይ ወደ ሆኑ አቅጣጫዎች ሲከፋፈልም ግራ ይጋባሉ። በዚህ ወቅት የራሳቸውን ዋጋ ጥለው ሰዎች በብዛት የተከተሉትን መንገድ ይከተላሉ። የተከተሉትን አቅጣጫ ከሚቆጣጠሩት አቅም በላይ ይሆንባቸዋል። እናም አንድ ቀን ይህ መንገድ ከገደል አፋፍ ያደርሳቸዋል። ወይኔ ጉድ መሆኔ ነውም ይላሉ። የዚያን ጊዜ ግን ሰዓቱ ረፍዷል። ስለዚህም ይወድቃሉ። የስሜት ውድቀት፣ የአካላዊ ጤና ውድቀት ወይም የገንዘብ ውድቀት ያጋጥማቸዋል። ከዚህ ውድቀት መዳን ከፈለግን ውስጣችን የሚገኘውን ታላቅነት መጠቀም ይኖርብናል። የህይወትን ወንዝ ትተን የራሳችንን እጣ ፈንታና ማንነት መቅረጽም አለብን። ውስጣችን የሚገኘውን ታላቅነት ለመቀስቀስ የመጀመሪያው ስራ ተነሳሽነትን የሚፈጥር ራዕይ መገንባት ነው። አንቶኒ ሮቢንስ እንዳለውም ተነሳሽነትን ለማግኘት ምንም ነገር ማድረግ እንደምትችሉ ማሰብ አለባችሁ። ልጅነታችሁን አስታውሱ። በልጅነታችሁ የምትፈልጉትን ነገር ስትጠየቁ ማንንም ሳታፍሩና ሳትፈሩ ይቻላል እንዴ ብላችሁ ሳትጠራጠሩ ትናገሩ ነበር። አሁን ደግሞ በህይወት ውስጥ አራት ማሻሻል የሚጠበቅባችሁ ወሳኝ ነጥቦች አሉ። እነዚህም የስራ ህይወት ወይም ቢዝነስ ኦር ካሪየር፣ ራስን ማሻሻል ፐርሰናል ዴቨሎፕመንት፣ ጀብዱ የመስራት ፍላጎት ወይም አድቬንቸር፣ ለሰዎች ጥቅም ማበርከት ወይም ኮንትሪቢዩሽን ናቸው። ለዛሬ የስራ ህይወት ላይ ትኩረት እናድርግ። ከዚህ ጥያቄ ጀምሩ። እንደማትወድቁ ብታውቁ ምን ትሰሩ ነበር? ራሳችሁን ከመገምገም ወጥታችሁ የተሰማችሁን ሁሉ ጻፉ። እንደዚህ አድርጋችሁ ከጻፋችሁት በኋላ ወደ ኋላ የሚጎትቷችሁን ሐሳቦች ጣሉ። እነዚህ ሐሳቦች እግራችሁ ላይ እንደታሰሩ ሰንሰለቶች ናቸው። አጥብቀውም ይዟችኋል። የማይቀረፉም ይመስላችኋል። አንድ ነገር ግን ልንገራችሁ። አብዛኞቹ ሐሳቦቻችን ባለፈው ህይወታችን የተቃኙ ውድቀቶች ናቸው። ለምሳሌ አንድ ፕሮጀክት በሰራችሁበት ወቅት አልተሳካላችሁም ነበር። ስለዚህ አሁን እኔ ሰነፍ ነኝ ብላችሁ መቀበልን መረጣችሁ። ይህን ሐሳብ ይዛችሁ ስትቆዩ ደግሞ ስኬት ከእናንተ ይርቃል። ምንም ያክል ጥሩ ስራ ብታስቡ አይሳካላችሁም። አሁን ደግሞ ሊገድቧችሁ የሚችሉ ነገሮችን ለምሳሌ ይሄ ይከብደኛል፣ ይሄ መቼም አይሆንልኝም ብላችሁ የምታስቧቸውን ነገሮች ጻፉ። ከዛም ለምን እንደዛ ብላችሁ እንደጻፋችሁ በደንብ ለማስታወስ ሞክሩ። ከዚያም መነሻ ሐሳቡ ላይ ትደርሳላችሁ። ምናልባትም መነሻ ሐሳባችሁ አትችሉም ያላችሁ አንድ ግለሰብ ሊኖር ይችላል። ነገር ግን አስቡት እስቲ እንደዚህ ያሏችሁ ሰዎች ምን ትልቅ ነገር ሰርተዋል፣ ወይንም ደግሞ በተናገሯቸው ነገሮች ዙሪያ ምን ያክል ጥልቅ እውቀት አላቸው። አሁን ደግሞ እስቲ አይሳካም ተብላችሁ ያሳካችሁትን፣ አይሆንም ተብላችሁ ያደረጋችሁትን ነገር በማሰብ እነዛን ውድቀቶች አጥፏቸው። ስለዚህ መጥፎ ሐሳቦችን በማድከምና ጠቃሚ ሐሳቦችን በማነጽ አስተሳሰባችሁን ማስተካከል ጀመራችሁ ማለት ነው። እግራችሁ ላይ የነበረውንም ሰንሰለት በጥሳችሁታል። አሁን ደግሞ ስለ ስቃይና ስለ ደስታ ያላችሁን አመለካከት እናስተካክል። ወደፊት ለመጓዝና ስኬታችሁ ጋር ለመድረስ የምትጓዙት ጉዞን እንደ ስቃይ ስላያችሁትና አለመጓዝ እንደ ደስታ ስላያችሁት ነው ስኬት ላይ ያልደረሳችሁት። የስኬት ሚስጥርም ደስታና ስቃይ መጠቀም፣ ነገር ግን ደስታና ስቃይ በእኛ ላይ እንዳይጠቀሙ ማድረግ ነው። ስለዚህ ይህንን ገልብጡት። ስራ ሳትሰሩ ስትውሉ ደስ ይላችሁ ከነበረ፣ አሁን ደግሞ ስራ ሳትሰሩ ስትቀሩ ስቃይ ውስጥ እንደገባችሁ አስቡ። ለዚህም ደግሞ አለመስራታችሁ ምን እንደሚያስከፍላችሁ አስቡ። የእናንተ አለመስራት በምትወዷቸው ሰዎች ላይም ምን እንደሚያመጣ አስቡ። ለሚቀጥሉት ሁለት ዓመታት ሶፋ ላይ ቁጭ ብላችሁ ቲቪ ስላያችሁ ምን የሚያመጣ ይመስላችኋል? ይህ የሚያመጣባችሁን ህመም አስቡት እስቲ። ስለዚህ አለመስራት ምን ያክል እንደሚጎዳችሁ አስቡ። እውቀታችሁን ባለማካፈላችሁ፣ የሰዎችን ህይወት ማቅለል የሚችል መሳሪያ አለመስራታችሁ፣ የሚወዷችሁን ሰዎች ባለማስደሰታችሁ የመጣውን ነገር አስቡት። አሁን ደግሞ በመስራታችሁ የምታመጡትን ለውጥ አስቡ። ለምሳሌ አንድ ነገር ልንገራችሁ። እኔ መጽሐፍ አልወድም ነበር፣ ነገር ግን ስራዬ መጽሐፍ ነው። ስለዚህ የምወደውን ዘፈን ለመስማት የግድ መጽሐፍ አለብኝ ብዬ ወሰንኩ። በዚህ ሂደት ውስጥ ሳልፍም ሰውነቴ መጽሐፍን የምወደውን ዘፈን ለመስማት የሚሄድበት መንገድ አድርጎ መውሰድ ጀመረ። ሌላው መንገድ ደግሞ ስራ ስትሰሩ የተሻለ ሰው እየሆናችሁ እንደሆነ በማመን ራሳችሁን ማክበር ጀምሩ። እያንዳንዱ እርምጃ ተጨማሪ ዋንጫ ለመቀበል እንደሚያስችላችሁም እመኑ። ያኔ በስራ ውስጥ ደስታን ታገኛላችሁ። አንቶኒ ሮቢንስ አዌክ ዘ ጃይንት ዊዝን፣ ውስጣችሁ ያለውን ታላቅነት ቀስቅሱ የሚለውን መጽሐፍ ጽፎልናል። እኔም እንደዚህ አቀረብኩላችሁ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት ሰብስክራይብ ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።